የፌዴራል የሥነ ምግባርና የጸረ ሙስና ኮሚሽን ከክልል ኮሚሽኖች ጋር ባዘጋጀው የጋራ የውይይት መድረክ ሙስናና ብልሹ አሰራርን በመከላከል ረገድ የተሰሩ ስራዎችን ገምግሟል። የፌዴራል ጸረ ሙስና ኮሚሽን ኮሚሽነር ዶክተር ሳሙኤል ኡርቃቶ በምክክሩ መድረክ ላይ እንዳሉት ከዚህ ቀደም በማኑዋል የነበረውን ሀብትን የማስመዝገብ ሂደት ወደ ዲጂታል መቀየሩን በመልካም ጎኑ አንስተዋል። ኮሚሽኑ ከሚያደርገው ትግል በተጨማሪ የጸረ ሙስና ትግል ብዙ ባለድርሻ አካላትን የሚፈልግ ነው ያሉት ኮሚሽኑ ህብረተሰቡ ራሱን የትግሉ አንድ አካል እንደሆነ በመቁጠር የበኩሉን አስተዋጽኦ እንዲወጣ ጥሪ አቅርበዋል። የጸረ ሙስና ትግል ብዙ ባለድርሻ አካላትን ትብብር ይፈልጋል። ዋናው ግን የህዝብ አጋርነት ነው ማረጋገጥ ያለብን። የህዝብ አጋርነትን ከማረጋገጥ አንጻር ያልሰራናቸው በርካታ ስራዎች አሉ። ሙስና ምን ማለት እንደሆነ ግንዛቤ ከማስጨበጥ ጀምሮ በርካታ ስራዎች ያልተሰሩ አሉ። ሌሎች ደረቅ ወንጀሎችን ደረቅ ሌብነቶችንም ጨምሮ ሙስና ብሎ የመምጣት ሁኔታ አሁን የተበራከተ መሆኑን የሚመጡ ጥቆማዎች ስለሚያሳዩ በትክክል ሙስና ማለት ምን ማለት እንደሆነ ህዝቡ ሊገነዘበው ይገባል ማለት ነው። በተለይ ከመንግስት ተቋማት አንጻር ልማት ድርጅቶችና ህዝባዊ ተቋማትን የሚመሩ ተቋማት አመራሮችና ሰራተኞች ተገቢውን ግንዛቤ ሊያገኙ ይገባልና እሱን በጋራ መስራት አለብን ማለት ነው። ሙስናን በማጋለጥና አሳልፎ በመስጠቱ ረገድ ዜጎች ላይ በርካታ የሆነ ማስፈራሪያና ጥቃት ይደርስባቸዋል ያሉት ኮሚሽነሩ ለዚህም በጋራ ጥበቃና አብሮነት የመስራት መረብን በመዘርጋት እንደሚያከናውኑም ገልጸዋል። ከፌደራል ጀምሮ እስከ ክልል መዋቅር፣ ወረዳ መዋቅር ድረስ ያሉ የሚዲያ ተቋማት የምርመራ ጋዜጠኞችን ሚና ከማጉላት አንጻር ከጎናቸው ልንቆም ይገባል ማለት ነው። ማገዝ አለብን። በሚያጋልጡበት ጊዜ አንዳንዶቹ ጥቃት ይደርስባቸዋል። የማሸማቀቅ ስራ ይሰራሉ ሙሰኞቹ እና ብልሹ አሰራር ላይ የተዘፈቁ ሰዎች ትስስራቸው ጠንካራ ስለሆነ፣ ስለዚህ ከኮሚሽኖች ይህን በተገቢው ድጋፍ ማድረግ እና የሙስና መከላከል ስራ ላይ ሚዲያና የምርመራ ጋዜጠኞች ከእኛ ጋር አብሮ እንዲሰሩ ማገዝ አለብን ማለት ነው። ይህም በፕሮቶኮላችን አካተናል። በጋራ ውይይቱ ከ11ዱም ክልሎች የተውጣጡ ኮሚሽነሮች የተገኙበት ሲሆን በመድረኩም ክልሎች በጋራ ሊሰሩበት የሚያስችላቸውን የጋራ ስምምነት ፕሮቶኮልም ተፈራርመዋል። ትግሉ ህዝባዊ መሰረትን ማስያዝ የሚቻለው ሁሉም የመንግስት አካላት፣ መንግስታዊ ያልሆኑ ድርጅቶችም ህዝባዊ ድርጅቶችም በጋራ በተቀናጀና በተባበረ ክንድ መንቀሳቀስ ካልተቻለ በስተቀር በተናጠል ጉዞ ውጤት ማምጣት የማይቻልበት ሁኔታ በአግባቡ የተገነዘብንበትና ከዚህ ቀደም የነበረው ተቋም ተኮር የጸረ ሙስና ትግል እንቅስቃሴ አሁን ወደ ዘርፍ ተኮር እንቅስቃሴ የተሸጋገረበት ሁኔታ ነው ያለው። በዚህ በተፈራረም ነው ስምምነት ውስጥ እያንዳንዱ የጸረ ሙስና ትግልን ለማራመድ የሚያስችሉ ከዚህ በፊት የጸረ ሙስና ትግሉ በተናጣልና በኮሚሽኑ ብቻ ታጥሮ የነበረውን ከተለመደው ነገር ውስጥ በማውጣት አዲስ አሰራር የተዘረጋበት ሁኔታ ነው ያለው።